ለትግራይ ህዝብ አለን ከጎነነን ባዩ የጁንታው የህዋት መሪ ግን ቢሮአቸውን እንዲወናተተው በቢሮአቸው ቅጥር ባዘጋጁት የኮንክሪት ዋሻ እግራውጭኝ ብሏል። በዚህ የህንጻው መውጫ የዋሻው ሽሽት የሚጀምር ሲሆን ውስጥ ለውስጥ ከ300 ሜትር በላይ ያስኬዳል። በደብረጽዮን ቢሮ መውጫ ፊት ለፊት 300 ሜትር ርቀት ያለው በኮንክሪት የተሰራ ማምለጫ ተገኝቷል። ጀግናው የመከላከያ ሰራዊት ከልዩ ኃይል ኮማንዶና ፌደራል ፖሊስ ጋር በመሆን የደብረጽዮንን ቢሮ ሙሉ ለሙሉ እንደተቆጣጠረው አመሻሹን ይወጣ መረጃ ጠቁሟል። በህዋት የጥፋት ቡድን የታጠቁ ወጣቶች መሳሪያቸውን እንዲያስረክቡ የመቀለ ሽማግሌዎች ጥሪ አቅርበዋል። የትግራይ ክልል ጊዜያዊ አስተዳደር በክልሉ የተለያዩ ከተሞች በመዘዋወር ህዝብ በማወያየት ላይ እንደሚገኝም ታውቋል። ክፉ ቀን ያልበገረው ፍቅር የመከላከያ ሰራዊት አባል ባለቤቷን ከህዋት ጁንታ የታደገችው ለተብርሃን ገብረትንሳኤ ክፉ ቀን ላልበገረው ፍቅሯ ተምሳሌ ትሆናለች። በዚህም ድርጊቷ ከብዙሃኑ ዘንድ ምስጋናና ውዳሴ እየቀረበላት ይገኛል። በሀገር ክህደትና በሰብአዊ መብት ጥሰት ወንጀል የተጠረጠሩ የአዲስ አበባ ፖሊስ ኮሚሽን በነበሩ አመራሮች ላይ የመያዣ ትዕዛዝ ማውጣቱን የፌደራል ፖሊስ ኮሚሽን አስታውቋል። ሰላም ጤና ይስጥልን የተከበራችሁ የተወደዳችሁ ውድ የEyoha ሚዲያ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ አመሻሹን የወጡ ተኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ትቆዩ ዘንድ በአክብሮት ጋብዘን ታሮ ሳለሙ ነኝ። በደብረጽዮን ቢሮ መውጫ ፊት ለፊት 300 ሜትር ርቀት ያለው በኮንክሪት የተሰራ ማምለጫ ተገኝቷል። ጀግናው የመከላከያ ሰራዊት ከልዩ ኃይል ኮማንዶና ፌደራል ፖሊስ ጋር በመሆን የደብረጽዮንን ቢሮ ሙሉ ለሙሉ ተቆጣጥሮታልም ተብሏል። ዶክተር ደብረጽዮን ከቢሮአቸው ፊት ለፊት 300 ሜትር ርቀት ያለው በኮንክሪት የተሰራ ማምለጫ የተገኘው ምናልባትም እንደሚያዙና በመጨረሻም ሽንፈታቸው እውን እንደሚሆን አውቀው ያዘጋጁት እንደሆነም ታውቋል። ሆኖም ግን አሁን በቢሮአቸው ባይኖሩም እስካሁን ድረስ በተሳዳጅነት በተለያዩ በረሃዎች ውስጥ እየተንከራተቱ ይገኛሉ። በቅርቡም የሰሩት ምሽግም ሳያተርፋቸው በመከላከያ ቁጥጥር ስር እንደሚውሉ እየወጡ ያሉ መረጃዎች ጠቁመዋል። በህወሓት የጥፋት ቡድን የታጠቁ ወጣቶች መሳሪያቸውን እንዲያስረክቡ የመቀለ ሽማግሌዎች ጥሪ አቅርበዋል። የትግራይ ክልል ጊዜያዊ አስተዳደር በክልሉ የተለያዩ ከተሞች በመዘዋወር ህዝብን በማወያየት ላይ እንደሚገኝ ከስፍራው የደረሰን መረጃ ጠቁመዋል። በመቀለ ከተማ ከጊዜያዊ አስተዳደር ጋር ውይይት እያደረጉ ያሉት የሀገር ሽማግሌዎች ለሀገር ህልውና፣ ሰላምና ልማት በጋራ መቆም እንደሚያስፈልግም አስገንዝበዋል። ያለችን አንዲት ትንሽ ሀገር ነች። ሰላማችንን እውን ማድረግ የምንችለው እኛው ነን። በአንድ ሀገር ላይ ሁለት የተለያየ የታጠቀ አካል ካለ ደግሞ ችግር ያስከትላልን ብሏል። በመሆኑም በህወሓት የጥፋት ቡድን በህገ ወጥ መንገድ የታጠቁ የመቀሌ ወጣቶች መሳሪያቸውን በሰላማዊ መንገድ ለመከላከያ ሰራዊት እንዲያስረክቡ የሀገር ሽማግሌዎቹ ጥያቄ አቅርበዋል። የህወሓት ቡድን በጫና በርካታ ወጣቶችን በማስታጠቅ በተለይ በክልሉ ሰላምና መረጋጋት እንዳይኖር መስራቱ ተቀባይነት የሌለው መሆኑንም ገልጸዋል። የሀገር ሽማግሌዎቹ የትግራይ ህዝብ የሚፈልገው ሰላም፣ ልማትና አብሮነት እንደሆነ ገልጸው የህወሓት ቡድን ወጣቶችን በማስታጠቅ ወደ ግጭትና አለመረጋጋት ማምራቱንም አውግዘውታል ተብሏል። በህገ ወጥ አካል መሳሪያ የታጠቁ ወጣቶች መሳሪያውን በአፋጣኝ ለመንግስት ገቢ እንዲያደርጉም ጠይቋል። መቀሌ ከተማ አሁን ላይ በአንጻራዊነት ሰላምና መረጋጋት እየተስተዋለባት ይገኛል። የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ተቀናጅተው የከተማዋን ሰላምና ጸጥታ በመቆጣጠር ላይ መሆናቸው ይታወቃል። ምንም እንኳን ሽማግሌዎቹ የታጠቁት ወጣት አካላቶች መሳሪያቸውን እንዲያስረክቡና ሰላማዊ ህይወታቸውን እንዲቀጥሉ ጥሪ ቢያቀርቡም አሁንም በቀጣይ የትግራይ ክልል የስጋት ቀጠና ሊሆን እንደሚችል የተለያዩ አካላቶች እየገለጹ እንደሆነ ይታወቃል። ምክንያቱም ደግሞ ጁንታው ወያኔ ያስታጠቃቸው አካላቶች ከዚህ በኋላም በተለያዩ የትግራይ አካባቢዎች በመሰራጨት የታጠቁትን መሳሪያ ተጠቅመው በንጹሐን ዜጎች ላይ በደልና ዝርፊያን ሊፈጽሙ ይችላሉ። ከዚህም ጋር ተያይዞ አፍቅሮተ ህወሓት ያላቸው ወጣቶች ደግሞ ድጋሚ ወደ ትጥቅ ትግል ይገባሉ የሚሉ መነሾች ናቸው እየተነሱ ያሉት። ሆኖም ግን የመከላከያ ሰራዊቱና የፌዴራል ፖሊስ አባላት ይህንን ጉዳይ ከእንጭጩ ለማስቀረት አሁንም የበኩሉን አስተዋጽኦ እያደረገና ጉዳዩን መፍትሄ ሊያበጅለት አስፈላጊውን ነገር ሁሉ እንደሚያደርግ ጥረት በማድረግ ላይ መሆኑም እየታወቀ ነው። ክፉ ቀን ያልበገረው ፍቅር አመሻሹን የደረሰን አስገራሚው መረጃ ነው። የመከላከያ ሰራዊት አባል
የሆነው ባለቤቷን ከህዋት ጁንታ የታደገችው ለተብርሃን ገብረትንሳይ ክፉ ቀን ላልበገረው ፍቅር ተምሳሌት ሆና ስሟ በከፍታ እየተወሳና እየተወደሰ ይገኛል። 50 ለቃ ካሳውን ረጋሳ በመከላከያ ሰራዊት ሰሜን እዝ ውስጥ በህክምና ዘርፍ ከ11 ዓመት በፊት ነው ማገልገል የጀመረው። ታሪኩ እንዲህ ነው። 50 ለቃ ካሳውን ለተብርሃን ገብረትንሳይ ከምትባል ከሰሜን ኢትዮጵያ ከተገኘች መልከ መልካምና ፍልቅልቅ ወጣት ጋር ከ8 ዓመት በፊት ጎጆ ቀልሶ ኑሮ መስርተዋል። በትዳር ዘመናቸው አንድ ልጅ አፍርተው ኑሯቸውን በፍቅር ሲመሩ እንደነበረም ያስታውሳል። 50 ለቃ ካሳውን አሁን ከሰራዊቱ ጋር ተገናኝቶ በአክሱም ከተማ ግዳጁን በመወጣት ላይ ይገኛል። 50 ለቃ ካሳውን ጥቅምት 24 ቀን 2013 ዓመተ ምህረት የህወሓት ጁንታ ቡድን በሰሜን እዝ ሰራዊት ላይ ጥቃት ሲፈጽም የአካባቢው ተወላጅ በሆነችው ባለቤቱ ለተብርሃን አማካኝነት የጥቃቱ ሰለባ ከመሆን መትረፉንም ተናግሯል። ቀድሞም አሁን የጁንታ አባል በሆኑ ጥቂት የሰራዊት አመራሮች ተጽዕኖ ይደርስበት እንደነበር የሚናገረው 50 ለቃ ካሳውን ከባለቤቱ ጋር በመሆን የሚጠነስሱበትን ሴራ በብልሃት በማለፍ መቆየቱንም ገልጿል። ጁንታው ሰሜን እዝ ላይ ድንገተኛ ጥቃት እንደከፈተ ባለቤቷ ጉዳት እንዳይደርስበት ያሰበችው ለተብርሃን ስንቁን አስይዛ ለጥቂት ጊዜ ወደ ጫካ እንዳያመልጥ ማድረጓን እንዲህ ይገልጻል። በጫካ ተደብቆ በቆየባቸው ቀናት የሚበላውና የሚጠጣውን ይዛ በመሄድ ታጽናናው እንደነበረም ይናገራል። በአጥፊ ቡድን ይደርስበት ከነበረው አደጋ ከታደገችው ባለቤቱ ጋር በፍቅርና በመተሳሰብ ይኖር እንደነበረም አስታውሷል። ባለቤቱና ልጁ ሽራሮ ከተማ እንደሚገኙ የሚናገረው 50 ለቃ ካሳሁን ምናልባትም ስለ እሱ ደህንነት በጭንቀት ውስጥ እንደሚሆኑም ያስባል። ቤተሰቦቹ ያሉበትን ሁኔታ የማያውቁ 50 ለቃ ካሳሁን የባለቤቱና የልጁ ደህንነት ተጠብቆ እንዲቆዩ በመመኘት ድሉ የጀግናው መከላከያ ሰራዊት በመሆን ደስታውንም ገልጿል። የሰራዊት አባል የሆነው ባለቤቱ 50 ለቃ ካሳሁን ረጋሳን የታደገችው ለተብርሃን ገብረትንሳኤ ክፉ ቀን ላልበገረው ፍቅር ተምሳሌት ሆና ስሟ በከፍታ እንዲነሳም አድርጓል ነው የተባለው። ወደ ሌላው መረጃችን አለፍን። በሀገር ክደትና በሰብአዊ መብት ጥሰት ወንጀል የተጠረጠሩ የአዲስ አበባ ፖሊስ ኮሚሽን በነበሩ አመራሮች ላይ የመያዣ ትዕዛዝ መውጣቱን የፌዴራል ፖሊስ ኮሚሽን አስታውቋል። ተጠርጣሪዎቹ መንግስትና ሕዝብ የጣለባቸውን ከባድ ኃላፊነት ወደ ጎን በመተው መቀመጫቸውን ትግራይ ክልል በማድረግ የህወሓት ጸረ ሰላምና ጸረ ሕዝብ ከሆኑ ከፍተኛ አመራሮች ተልዕኮ በመቀበል በጽንፈኝነት አስተሳሰብ በመነሳት በኃይል ወደ ስልጣን የመምጣት ፍላጎት ካነገቡ ጸረ ሰላም ኃይሎች ጋር ተልዕኮ በመቀበል በሀገር ውስጥ ሌሎችን በማደራጀት ሀገር የመበተን ሁከትና ብጥብጥ እንዲፈጠርና ህገ መንግስቱ ስርዓቱ አደጋ ላይ የሚጥል ተግባር ውስጥ በቀጥታና በተዘዋዋሪ መንገድ በመሳተፍ ህዝብ መንግስት ላይ አመኔታ እንዳይኖረው በማድረግ በአገር ክህደትና በሰብአዊ መብት ጥሰት ወንጀል የተጠረጠሩ በተለያዩ የአመራር ደረጃ ላይ የነበሩ የአዲስ አበባ ፖሊስ ኮሚሽን አመራሮች መሆናቸውም ታውቋል። ከእነዚህም መካከል ኮማንደር ሰለሞን አብርሃ ብስራት፣ ኮማንደር ኃይለማርያም በርሄ ገብረ ማርያም፣ ምክትል ኢንስፔክተር ክብሮም ገብሩ፣ ምክትል ኢንስፔክተር አረጋዊ ገብረ ህይወት፣ ረዳት ኢንስፔክተር ገዛይ ገብረ ህይወት፣ ረዳት ኢንስፔክተር ተስፋ ኪሮስ ግደይ፣ ረዳት ኢንስፔክተር አራያ ገብረ አናንያ፣ ረዳት ኢንስፔክተር ሰለሞን ወላይ፣ ዋና ሳጅን ኃይላይ ወልዱ ገብረ ማርያም፣ ዋና ሳጅን ሀፍቱ ካሳይ አብርሃ ናቸው። በመሆኑም መላው የሀገራችን ህዝቦች በተለይም ደግሞ ሰላም ወዳዱ የትግራይ ህዝብ እንዲሁም የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታው የህወሓት የጥፋት ቡድን ተፈላጊዎች አባላት አድኖ ለህግ ለማቅረብ እየተደረገ ባለው ተግባር በያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ በቀጣይም የጁንታው ርዝራዥ ቡድን ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራውን አጠናክሮ የሚቀጥል መሆኑን እየገለጸ በጉዳዩ ዙሪያ ተከታታይ መረጃዎችን በመገናኛ ብዙሃን በኩል ለህብረተሰቡ ይፋ እንደሚያደርግም ኮሚሽኑ አስታውቋል ሲል የደረሰን መረጃ ያመላክታል። በትግራይ ክልል እየተወሰደ ባለው ህግን የማስከበር እርምጃ የህወሓት ጁንታ ቡድን አመራሮች አሁንም ድረስ በቁጥጥር ስር ያልዋሉ ቢሆንም ከያሉበት ሆኖ ግን አሁንም የትግራይ ክልል እንዳይረጋጋና የጦርነት ቀጠና እንዲሆን የተለያዩ ጥረቶችን እያደረጉ እንደሚገኙ ይታወቃል። በመሆኑም ከላይ ስማቸው የተጠቀሰው የፌዴራል ፖሊስ አካላቶች ከዚህ የጁንታ ቡድን ጋር በማበር ሀገር ከመካድ ባለፈ አሁንም በህዝብ ላይ ሰቀቀንና ጦርነት እገታ እንዳያገኝ የበኩላቸውን አስተዋጽኦ እያበረከቱ የሚገኙ አካላት ናቸውና አስፈላጊውን እርምጃ ሁሉ የፌዴራል መንግስቱ እንዲወስድ፣ ሁሉም የማህበረሰብ ክፍል አስፈላጊውን ትብብር እንዲያደርግ በአክብሮትም ጠይቋል ፖሊስ ኮሚሽኑ።
ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች እነሆ አመሻሹን ይወጡ ትኩስ አዳዲስና ወቅታዊ መረጃዎችን አጠነካክረን እንዲህ ወደናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እውነተኛ ታማኝና ትኩስ መረጃዎችን ከታማኝ የመረጃ ምንጮች ያጠናከረን ወደናንተ እናደርሳለን። ታሮስ አለሙ ነበርኩ።